هلا الماس، السلام عليكم. وعليكم السلام ورحمة الله. እንኳን ደህና መጣሽ። በመጀመሪያ ብዙ ሰዎች ስለተገናኘን ደስ ብሏችኋል። አንዳንድ ሰዎችም ደግሞ ኮመንት ላይ ከምትጨፍሩ ከምንትን ከምትሉ ለምን ለወገኖቻችሁ ድምጽ አትሆኑም እያሉ ነው። እኛ ለወገኖቻችን ድምጽ ብንሆን በጣም ደስተኛ ነን። እኛም ድምጽ ሆነን በእኛ የሆነ ነገር ቢሆኑልን ደስ ይለናል። እኛ በጣም እንደሰታለን ከእናንተ በላይ ማለት ነው። ሰዎች የማትገናኙ አትደሰቱ አታውራት ጫወቱ ይባላል አይባልም? እና እኛ ተገናኝተናል፣ ጥሩ ጊዜ አሳልፈናል። አልሐምዱሊላህ ስለተገናኘን በጣም ደስተኛ ነን። እስር ቤትንም ያሉት ደግሞ ወደ ሀገራቸው አላህ በሰላም ያስገባቸው፣ ሀገራችንም ሰላም ያደርግልን። እኛ ብዙ ቪዲዮ እንሰራለን እንደዚህ ስለ ስደተኛ ዝናም፣ ግን መስሚያ ማን ይሰማናል? የሚሰማን አንድ ሰው እኮ ሆይ የሚለን ብናገኝ ችግር የለውም። እኔ 24 ሰዓት ብጮህ ችግር የለውም። ከራሳችሁ እያመጣችሁ አትፈላሰፉ። አንተስ ምን ትላለህ? እኔም እንደዛው ነው ምለው። ያው ለወገኖቻችን ሁላችንም እናስባለን፣ እኛም ከነሱ መካከል ሰው ነን። ስለዚህ ነገ ከነገ ወዲያ የሚደርስብን እናናቅም። ስለዚህ ያሳስበናል። ሁላችንም የማያሳስበን ነገር ሳይሆን ቀርቶ አይደለም። ስለዚህ አላህ ፈረጃውን ያቅርብላቸው ነው የምንለው። ከዛ ውጭ ግን እኛ ስለተደሰትን ምናምን ሌላ ጉዳይ ውስጥ አታስገቡት እናለን። ያው ይሆናል። እኛ ስለተጫወትን አንድ ሰው እኮ የተደሰተ ሁሉ ደስተኛ ማለት አይደለም። የተጫወተ ሁሉ የሳቀ ሁሉ ደስተኛ ነው ማለት አይደለም። እናንተ ይናከል እኔ ስለ እኔ ችግር የለብኝም፣ ግን እንደዚህ ይናከል እንትን ማለት ጥሩ አይደለም። ምክንያቱም እኛም ነገ ጧት የእነሱ ነሲብ ነው እኛ ጋር የሚደርሰው እኮ። ማን ነው እኛ እንትን ከእነሱ ነሲብ ለየት ያለ ነው አሏችሁ? የእኛ ነሲብ እኛም እንደነሱ ነው። ነገ ጧት ተራችን ነው። ስለዚህ ሁሉም ተራ ውስጥ የሚደርስ ነው። ስለዚህ ብቻ ሰላሙን አለ ያወርድልን። ሰላማችን በአጠቃላይ እንወዳችኋለን። ሰላም ሀገራችን ሰላም ያድርግልን። ሰላም አሜን ያ ረብ። አሚ ምን ታያችኋለች? ባይ ባይ። ሰላም ሆኖ ተሳደቡ ተሳደቡ ጨምሩ።